ሰላም እንደምናላችሁ፣ ውድና የተከበራችሁ የልዩ ሙያ የቻናሌ ቤተሰቦች እንደምናላችሁ። እግዚአብሔር ይመስገን፣ እኔ ደህና ነኝ። ለዛሬ ደግሞ ለየት ባለ ስራ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። የዶሮ መላላጫ ችክን ብረስት በዛ ነው የሚሰራው። ከቂቤ ጋር ተደርጎ ከተለያየ አይነት ቅመሞች ጋራ በሩዝም እንደዚህ በክብዝ ወይንም ደግሞ በዳቦም ሊበላ የሚችል በጣም ጣፋጭ የሆነ የምግብ አሰራር ነው። የሚያስፈልጉን ነገሮች እዚህ ጋ አሉ። የዶሮ ስጋ፣ ይሄ መላላጫ ችክን ብረስት፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ድንብላል የተፈጨ፣ ፓፕሪካ፣ እርጎ፣ ቂቤ፣ ካዦ፣ ቺሊ ፓውደር ስለ ማልጨመር ቺሊ ፔስት ነው የምጨምረው። እነዚህ ናቸው የሚያስፈልጉን። ወደ ስራው። አሁን ዶሮን በእንደዚህ አይነት መልኩ እንከትፈዋለን። እንትኑ ዶሮን እናንተ በፈለጋችሁት አለመክተፍም ትችላላችሁ። ይሄ በሚሰራበት ሰዓት እንደየፍላጎታችሁ ነው የምትሰሩት። እኔ ግን እዚህ ጋር ዶሮን ከታትፌዋለሁኝ። ያው እንደምትመለከቱት ዶሮን በእንደዚህ አይነት መልኩ ከትፌ በጎድጓዳ ሳህን አስቀምጠዋለሁ። ሽንኩርቱን ያው እንደዚህ በሽሪሜሪ ሽንኩርቱን እከትፋለሁ። ቲማቲሙንም ጎረድ ጎረድ አድርጌ ነው የምከትፈው። ሽንኩርትና ቲማቲሙን እንደ ከተፍኩ በኋላ ዶሮ ላይ እርጎ ጨምራለሁ። ድንብላል የተፈጨ፣ ፓፕሪካ፣ ነጭ ሽንኩርትና ዝንጅብል አድርጌ በደንብ አድርጌ ደባልቀዋለሁ። ለ15 ደቂቃ ወይንም ለ10 ደቂቃ ፍሪጅ ውስጥ አስቀምጠዋለሁ። መጥበሻዬን በደንብ ካጋልኩ በኋላ ቂቤ ነው የምጨምረው። እዚህ ላይ ዘይት አልጨምርም፣ ቂቤ ነው የምጨምረው። ቂቤን ከጨመርኩኝ በኋላ አሁን ዶሮ ነው የማደርገው። ሁሉንም ዶሮ እንደዚህ ካደረግኩኝ በኋላ በደንብ አድርጌ ጠብሰዋለሁ። እንዳያር እየተጠነቀቅን እንዳያርብን በደንብ አድርገን እንዲበስል ይኸው እንደምትመለከቱት በእንደዚህ አይነት መልኩ ይኸው በስሎልኛል። ውሃው መጠጥ አድርጎ ሳያረም ቆንጆ ሆኖ ነው በደንብ የበሰለልኝ። አሁን እንደዚህ ከበሰለ በኋላ አወጣዋለሁኝ። ከአወጣሁት በኋላ ይሄንኑ መጥበሻውን ሳልቀይር እዚሁ ላይ እንደገና ትንሽ ቂቤና የወይራ ዘይት ካደረኩ በኋላ ሽንኩርቴን መልሼ እዚሁ ላይ አቅሏለዋለሁ። አሁን ትንሽ የቲማቲም ክሬም እጨምራለሁኝ። አና በዛም በትንሹ ነው የምጨምረው። እሱን ከጨመርኩኝ በኋላ የከተፍኩትን ቲማቲም እጨምራለሁ። ይህንንም በደንብ አድርጌ አበስላለሁኝ። ነጭ ሽንኩርትና ዝንጅብል የተፈጨ እንደገና መልሼ እጨምራለሁ። ከዛ የምጨምረው ካዥ ነው። ይሄም አሁን በደንብ እንዲበስል አድርጋለሁ። ምንም አይነት ውሃ አንጨምርም። የቺሊ ፔስቱን ጨምራለሁ። ይኸው እንደምትመለከቱት አሁን በደንብ እየበሰለልኝ ነው። ውሃ መጨመር የለብንም፣ ውሃ አይጨመርም። በራሱ በቲማቲሙ ብቻ ነው በደንብ መብሰል ያለበት። አሁን እስኪ በርድልኝ ትንሽ አስቀምጨው ነበረ፣ በርዷል። አሁን
ወደ መፍጫው እስከተቼ በደንብ አድርጌ እፈጨዋለሁ። ከፈጨሁት በኋላ በማጥለያ ነው የማጠለው። ምክንያቱም ምንም አይነት ፍሬም ሆነ ሌላ አይነት የጨመርናቸው ነገሮች መውጣት ስለሌለባቸው ጊዜ ቢወስድብንም በደንብ አድርገን እንደዚህ በማጥለያ እናጠለዋለን። ይሄው እንደምትመለከቱት ምንም አይነት ነገር ሳይወጣ ሳይወርድ በደንብ አድርጌ አጥልየዋለሁኝ። አሁን እንደገና እሳቴን ለኩስና በደንብ አድርጌ አንተከትከዋለሁ። ይኸው እንደምትመለከቱት በደንብ አድርጌ አንተክትኬዋለሁ። አሁን የምጨምረው ዶሮውን ነው። ይሄን ዶሮ በምትጠብሱበት ሰዓት መጠንቀቅ አለብን፣ ማረር የለበትም። አሁን እንደገና ከሶሱ ጋር አብሮ በደንብ አድርጎ መንተክተክ አለበት። እንደ የፍላጎታችሁ ፍሬሽ ክሬም የምትወዱ ካላችሁ ከላይ መጨመር ትችላላችሁ፣ የማትወዱም ካላችሁ አለመጨመር ትችላላችሁ። ይሄ ምንም ችግር የለውም፣ ብትጨምሩም ባትጨምሩም እንደ የፍላጎታችሁ መጨመር ትችላላችሁ። ይሄው አሁን በደንብ ተንተክትኮ በቅቶታል። ከላይ እኔ ትንሽ ፍሬሽ ክሬም እጨምርበታለሁኝ። ፍሬሽ ክሬም ጨምሬበታለሁኝ። አሁን እሳቴን ነው ማጠፋው። በቅቶታል። እሳቴን አጠፋለሁኝ። አሁን ወደ ማቅረቢያ ሳህኔ ላይ እገለብጣለሁ። ይኸው እንደምትመለከቱት ስራዬን በዚህ አጠናቅቄያለሁኝ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ኮመንታችሁንም አስቀምጡልኝ። አመሰግናለሁ።